ሰላም ሰላም፣ እንዴት ናችሁ የዩቲዩብ አካዳሚ ተከታታዮች? ዛሬ ኢመርጂንግ ቴክኖሎጂ ቻፕተር 3 አርቲፊሻል ኢንተለጀንስ ይዘንላችሁ ቀርበናል። ለዚህ ቻናል ደግሞ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። እኛ ኢመርጂንግ ቴክኖሎጂ እየሰራ ነው፣ ቻፕተሩን ፓርት 1 ፓርት 2 እያደረግን ነው። ላይ ኦንላይን ገብታችሁ መከታተል ትችላላችሁ ማለት ነው። እሺ፣ ለዛሬ የምናየው ቻፕተር 3 አርቲፊሻል ኢንተለጀንስ የሚለውን ነው ማለት ነው። አርቲፊሻል ኢንተለጀንስ በማሳጠር ሲጻፍ AI ነው። አርቲፊሻል ኢንተለጀንስ ኢዝ ኮምፖዝድ ኦፍ ቱ ወርድስ አርቲፊሻል ኤንድ ኢንተለጀንስ ማለት ነው። ምን ማለት ነው? አርቲፊሻል ኢንተለጀንስ የምንለው የሁለት ቃላት ጥምርታ ነው የሚለን ነው። ምንናምን አርቲፊሻል ኤንድ ኢንተለጀንስ ማለት ነው። አርቲፊሻል ማለት ምን ማለት ነው ይለናል። አርቲፊሻል ዲፋይንድ አስ ማንሜድ ወይም አርቲፊሻል ሚንስ ማንሜድ ማለት ነው የሚለን። ኢንተለጀንስ ዲፋይንድ አስ ቲንኪንግ ፓወር ኦር ዘ አቢሊቲ ቱ ለርን ሶልቭ ፕሮብለምስ ማለት ነው የሚለ። ይህ ምን ማለት ነው? አርቲፊሻል ኢንተለጀንስ ዲፋይንድ ማንሜድ፣ አርቲፊሻል ኢንተለጀንስ ማለት ሰው ሰራሽ ማለት ነው የሚለን። ኤንድ ኢንተለጀንስ ማለት ደግሞ ምንድነው? የማሰብ አቅም፣ የማሰብ ችሎታ፣ ዘ አቢሊቲ ቱ ለርን የመማርና ሶልቭ ፕሮብለምስ ችግሮችን የመፍታት ችሎታ ምን እንለዋለን ነው የሚለን? ኢንተለጀንስ እንለዋለን ነው የሚለን። ሂንስ አርቲፊሻል ኢንተለጀንስ ሚንስ ይለናል ማን ሜድ ቲንኪንግ ፓወር። እንግዲህ እንደ አጠቃላይ ስንወስደው አርቲፊሻል ኢንተለጀንስ ማለት ምን ማለት ነው የሚለን? ማን ሜድ ቲንኪንግ ፓወር፣ የሰው ሰራሽ የሆነ የማሰብ ችሎታ ማለት ነው። ሶ ይለናል ዊ ካን ዲፋይን አርቲፊሻል ኢንተለጀንስ አስ ኤ ብራንች ኦፍ ኮምፒውተር ሳይንስ። ዊ ካን ዲፋይን አርቲፊሻል ኢንተለጀንስ አስ ኤ ብራንች ኦፍ ኮምፒውተር ሳይንስ። ዊ ካን ክሬት ኢንተለጀንስ ማሽን ዊች ካን ቢሄቭ ላይክ ኤ ሁማን ቲንኪንግ ላይክ ኤ ሁማን ኤንድ ኤብል ቱ ሜክ ኤ ዲሲሽን። እንግዲህ እኛ አርቲፊሻል ኢንተለጀንስ ማለት የምንለው አርቲፊሻል ኢንተለጀንስ የምንለው ኢትስ ኤ ብራንች ኦፍ ኮምፒውተር ሳይንስ ሆኖ ዊች ካን ክሬት ኢንተለጀንስ ማሽን ኢንተለጀንስ የሆነ ማሽን መፍጠር ዊች ካን ቢሄቭ ላይክ ሁማን እንደ ሰዎች ቢሄቭ የሚያደርግ እንደ ሰዎች የሚያስብ ኤን ኤብል ቱ ሜክ ዲሲሽን ዲሲሽን መስጠት የሚችል በራሱ ማለት ነው። ይህንን ምን እንለዋለን የሚለን? አርቲፊሻል ኢንተለጀንስ እንለዋለን የሚለን። አርቲፊሻል ኢንተለጀንስ ኤግዚስት ዌን ዘ ማሽን ካን ሃቭ ሁማን ቤዝድ ስኪልስ ሰቻስ ይለናል ለርኒንግ ሪዝኒንግ ሶልቪንግ ፕሮብለምስ ይለናል። አርቲፊሻል ኢንተለጀንስ ኤግዚስት ዌን ዘ ማሽን ካን ሃቭ ሂውማን ቤዝድ ስኪል ሰቻስ ለርኒንግ ሪዝኒንግ ኤንድ ሶልቪንግ ፕሮብለም። አርቲፊሻል ኢንተለጀንስ ኤግዚስት አደረገ ወይም ተፈጠረ የምንለው ምን ማድረግ ሲልችል ነው የሚለን? የሰው ልጅ የሚባሉትን ስኪሎችን ሲይዝ፣ የሰው ልጅ ያለውን ስኪሎችን ሲይዝ። ለምሳሌ ምንድን ነው የሚለን? ለርኒንግ መማር፣ ሪዝኒንግ ምክንያታዊነት፣ ወይም ሶልቪንግ ፕሮብለም ችግሮችን መፍታት ሲችል ማለት ነው የሚለን። ዊች አርቲፊሻል ኢንተለጀንስ ዩ ዱ ኖት ኒድ ፕሮግራም ዊዝ አርቲፊሻል ኢንተለጀንስ ይለናል። ዩ ዱ ኖት ኒድ ፕሮግራም፣ ፕሮግራም እንድታደርገው አይፈልግም። ዘ ማሽን ቱ ዱ ሰም ወርክ ስራዘር ሹድ ወርክ ዊዛውት ዊዝን ኢትስ ኦን ኢንተለጀንስ ነው የሚለን። ዊዝን ኢትስ ኦን ኢንተለጀንስ ዊዝ አርቲፊሻል ኢንተለጀንስ ዩ ዱ ኖት ኒድ ቱ ፕሮግራም ዘ ማሽን ቱ ዱ ሰም ወርክስ። እንዲሰራ ፕሮግራም ማድረግ አይጠበቅም። ራዘር ሹድ ወርክ ዊዝ ኢትስ ኦን ኢንተለጀንስ በራሱ ኢንተለጀንስ ሊሰራ የሚችል ነው የሚለን አርቲፊሻል ኢንተለጀንስ የሚለው። አርቲፊሻል ኢንተለጀንስ ኮምፖዝድ ኦፍ ይለናል። ይሄንን አርቲፊሻል ኢንተለጀንስ የምን የምን ድምር ወይም የምን የምን ውጤት ነው የሚለን? የማሰብ አቅም ሪዝኒንግ ይለናል። ይሄ የምክንያታዊነት ወይም ለርኒንግ የመማር አቅም ወይም ፕሮብለም ሶልቪንግ ችግሮችን የመፍታት ፕሮብለም ሶልቪንግ ኤን ፐርሴፕሽን ኢንቫይሮንመንቱን ምን ማድረግ ነው የሚለን? ፐርሲቭ ማድረግ ኢንቫይሮንመንቱን ፐርሲቭ የሚያደርግ ምንድን ነው ማለት ነው አርቲፊሻል ኢንተለጀንስ እንለዋለን ማለት ነው። እሺ፣ ኒድ ኦፍ አርቲፊሻል ኢንተለጀንስ፣ አርቲፊሻል ኢንተለጀንስ ለምን ያስፈልገናል ነው የሚለን። አርቲፊሻል ኢንተለጀንስ ለምን ያስፈልገናል? ዋይ ዊ ኒድ አርቲፊሻል ኢንተለጀንስ ዲስ ታይም፣ በአሁኑ ሰዓት አርቲፊሻል ኢንተለጀንስ ለምን እንፈልጋለን ወይም ለምን እንጠቀመዋለን ይለናል እዚህ ጋር። ዘ ክሬት ኤክስፐርት ሲስተም ቱ ክሬት ኤክስፐርት ሲስተም ዛት ኤግዛባይት ኢንተለጀንስ ቢሄቪየር ዊዝ ዘ ካፓቢሊቲ ለርን ዶሞነስትሬት ኤክስፕሌን ኤንድ
ዲቫይስ ኢት ዩዘርስ ይላል። እንግዲህ ይሄ ምንድን ነው? አርቲፊሻል ኢንተለጀንስ ኤክስፐርት ሲስተም ኤግዛባይት ኢንተለጀንት ቢሄቪየር ነው። ብዙ ባይት ያለው ኢንተለጀንት ቢሄቪየር ነው። ስለዚህ ካፓቢሊቲ ቱ ለርን የመማር አቅም ወይም ዶመንስትሬት ኤክስፕሌኒንግ ዲቫይስ ዩዘርስ ዲቫይስ ኢት ዩዘርስ ይላል። ለዚህ ይጠቅመናል ማለት ነው። ሁለተኛ ሄልፒንግ ዘ ማሽን ቱ ፋይንድ ዘ ሶሉሽን ኦፍ ኮምፕሌክስ ፕሮብለም ላይክ ሂውማን ዱ ኤንድ አፕላይንግ ዘ አልጎሪዝም ኮምፒውተር ፍለንድሪ ማነር ይለናል። ይሄ ምንድን ነው የሚለን? ሄልፒንግ ዘ ማሽን ፋይንድ ሶሉሽን ኮምፕሌክስ ፕሮብለም የተወሳሰቡ ፕሮብለሞችን ከባድ የሆኑ ፕሮብለሞችን ላይክ ሂውማን ዱ ሰዎች እንደሚያደርጉት አፕላይንግ ዘ አልጎሪዝም ኮምፒውተር ፍሬንድሊ ማነር በኮምፒውተር መሰረት ሰዎች እንደሚሰሩት ሰዎች እንደሚያደርጉት ኮምፕሌክስ የሆኑ ፕሮብለሞችን ሶል ያደርግልናል ነው የሚለን። ይሄ ምን ሆኖ ማለት ነው? እነዚህ ሁለቶች ኒድ ኦፍ አርቲፊሻል ኢንተለጀንስ አርቲፊሻል ኢንተለጀንስ የሚያስፈልጉበት ምክንያት ማለት ነው። ዘ ጎል ኦፍ አርቲፊሻል ኢንተለጀንስ የአርቲፊሻል ኢንተለጀንስ አላማ ምንድን ነው ነው የሚለን እዚህ ጋር። ዘ ጎል ኦፍ አርቲፊሻል ኢንተለጀንስ ምንድን ነው ነው የሚለን። ዘ ጎል ኦፍ አርቲፊሻል ኢንተለጀንስ ሪፕሊኬቲንግ ሁማን ኢንተለጀንስ የሰው ልጅ ኢንተለጀንስ ምን ማድረግ ነው ነው የሚለን። ሪፕሊኬቲንግ መርገም ወይም ሪፕሌስ ማድረግ መተካት እንደማለት ነው። የሰው ልጅን ኢንተለጀንስ የሰው ልጅን የማሰብ አቅም እንደ ሰው ልጅ አድርጎ መስራት ወይም የሰው ልጅ ያለውን ኤቢሊቲ ሪፕሊኬት ማድረግ መተካት ነው የሚለን። ሶልቪንግ ኖሌጅ ኢንተንሲቭ ታስክስ ይለናል። ችግሮችን ወይም ኮምፕሌክስ ኩዌሽኖችን ኮምፕሌክስ የሆኑትን ነገሮችን ለመስራት ይጠቅመናል ነው የሚለን። አርቲፊሻል ኢንተለጀንስ ኢዝ ኮኔክሽን ኦፍ ፐርሴፕሽን ኤንድ አክሽን። አርቲፊሻል ኢንተለጀንስ የምንድን ነው የሚለን? ይሄ የኮምፖዚሽን ኦፍ ፐርሴፕሽን ኤንድ አክሽን አንድን አክሽን ማንም ሳያዝዘው ፐርሲቭ አድርጎ ምን ማድረግ ነው አክሽን መውሰድ ማለት ነው። አሁን ለምሳሌ ሌባ ቤት ሊገባ ሲል በራፋችንን ሲነካው ይጮሃል በሩ። ያ ምን ማድረግ ነው? ፐርሲቭ አደረገ፣ ሌላ ሰው እንደነካው በራፋችንን ፐርሲቭ አደረገ ማለት ነው። እና አላማው ይሄ ነው፣ አርቲፊሻል ኮኔክሽን ኦፍ ፐርሴፕሽን ኤንድ አክሽን ማለት ነው። ቡልዲንግ ዘ ማሽን ዊዝ ፐርፎርም ዘ ታስክስ ችግሮችን ፐርፎርም የሚያደርግ ሪኳየሪንግ ሂውማን ኢንተለጀንስ ሰቻ ሲላል ፕሮቫይዲንግ ቴረም ፕላይንግ ቼዝ መጫወት ፓንሰም ሰርጀሪ ኦፕሬሽን ለሰርጀሪ ኦፕሬሽን ለዶክተሮች ማለት ነው። ለዛ ይጠቅማል። ኬሪንግ ኤካር ትራፊክ በትራፊክ ደግሞ ለመኪናዎች ይጠቅመናል ለሚለን። ይሄ የአርቲፊሻል ኢንተለጀንስ ጎል ወይም አላማው ነው ማለት ነው። እሺ ዋት ኢዝ ኮምፕሮማይዝ ቱ አርቲፊሻል ኢንተለጀንስ ይላል። አርቲፊሻል ኢንተለጀንስ እንግዲህ የብዙ ውጤቶች ነው። ዳት ሜክ ዘ ማሽን ለርን ሜኪንግ ዲሲዥን ሂውማን ዱ ኤንድ አርቲፊሻል ኢንተለጀንስ ሪኳየርስ ዘ ኖሌጅ ኦፍ ሰም ዲሲፕሊንስ የሚከተሉትን ኖሌጅ ዲሲፕሊኖች ይከተላል። አሁን ለምሳሌ እዚህ ያለ ሳይኮሎጂ አለ፣ ኮምፒውተር አለ፣ ሶሽዮሎጂ አለ፣ ማቴማቲክስ አለ፣ ኒውትራል ሳይንስ አለ ኒውራል ሳይንስ ነው የሚለው ይሄ ባዮሎጂ። እነዚህ ውጤት እነዚህ ሰብ ዲሲፕሊኖች ለምን ያስፈልጉናል? ለአርቲፊሻል ኢንተለጀንስ ያስፈልጉናል ማለት ነው። ቀጣይ የምናየው ምኑ ነው? አድቫንቴጁን እና ዲስአድቫንቴጁን ማለት ነው። የአርቲፊሻል ኢንተለጀንስ አድቫንቴጁ ምንድን ነው? ዲስአድቫንቴጁ ምንድን ነው ማለት ነው። አንደኛ ምን አለ? ሀይ አኩሬሲ ፊው ዊዝ ፊው ኤረር ይለናል። ይሄ እንግዲህ አርቲፊሻል ኢንተለጀንስ የምንለው ችግሮችን በምን በፍጥነት በቀላሉ ሃይ አኩሬሲ ማለት በጣም ጥራት ባለው መንገድ ዊዝ ፊው ኤረር በጣም ምንም ኢረር ሳይኖረው ማለት ነው ችግሮችን ይፈታልናል ይሰራልናል ማለት ነው። ቀጣይ ሃይ ሪያቢሊቲ የሚለው ሪፕሊኬት ማለት ሃይ ሪያቢሊቲ የሚለው ፐርፎርም ዘ ታስክስ አት መልቲፕል ታይም ዘ ሰም ታስክ ተመሳሳይ የሆኑ ታስኮችን ወይም የተመሳሳይ የሆኑ ፕሮብለሞችን የተመሳሳይ የሆኑ ነገሮችን ለብዙ ጊዜ ደጋግሞ መስራት። አሁን ለምሳሌ ፕሪንቲንግ ማሽን ብናዘዘው ወረቀቶችን ተመሳሳይ ወረቀት ተመሳሳይ ጽሁፍ ብዙ ጊዜ ፕሪንት ያደርግልናል ማለት ነው። ዩስፉል ፎር ሪስኪ ኤሪያ ለምሳሌ አሁን ቦምብ ለማፈንዳት ይሆናል። ስለ ኦሽን ውስጥ ውሃ ለኦሽን ምርምር ሊሆን ይችላል። ለተለያዩ ነገሮች ሰዎች
ገቡባቸው የማይችሉት ሪስኪ ኤሪያ ለሆኑ ቦታዎች ምን ያደርግልናል ለሚለን ይሄ አርቲፊሻል ኢንተለጀንስ አድቫንቴጅ ነው። ምክንያቱም በዛ በሪስኪ ኤሪያ የሰው ልጆችን ተክቶ ይሰራልናል ማለት ነው። ሌላ ምን አለ እዚህ? ዲጂታል አሲስታንስ። ዲጂታል አሲስታንስ ለምሳሌ ምን ዲጂታል አሲስታንስ ኢኮመርስ ለማለት ነው። አሁን ኦንላይን ሾፒንግ የምንለው ለዛ ይጠቅመናል ማለት ነው። ቤታችን ሆነን ኦርደር እንድናረግ እንድናዘዝ የምንፈልገውን ነገር እንዲያመጡልን ኦርደር ማድረግ ትዕዛዝ መስጠት፣ ይሄ የምንድነው አንድ አድቫንቴጁ የአርቲፊሻል ኢንተለጀንስ ዲጂታል አሲስታንስ የሚለው ነው ማለት ነው። እንግዲህ አንድ ነገር አድቫንቴጅ እንዳለው ሁሉ ዲስአድቫንቴጅ አለው። ስለዚህ ይሄ አርቲፊሻል ኢንተለጀንስ ምንም እንኳን አድቫንቴጅ ቢኖረውም ሰም ደግሞ ጥቂት የሆኑ ዲስአድቫንቴጆች አሉት ማለት ነው። እንግዲህ የአርቲፊሻል ኢንተለጀንስ ዲስአድቫንቴጆች የምንላቸው ሃይ ኮስት ነው። ምክንያቱም እነዚህ እንትኑን የምንሰራበት ሮ ማቴሪያሎች አርቲፊሻል ኢንተለጀንስ ቢልድ የምናደርግበት በቀላሉ አይገኙም ማለት ነው። ስለዚህ በዚህ ምክንያት አርቲፊሻል ኢንተለጀንስ ሃይ ኮስት መሆኑ ዲስአድቫንቴጅ ነው። ምክንያቱም ሮ ማቴሪያሉን አርቲፊሻል ኢንተለጀንስ ለመገንባት የምንጠቀምበት ሃይ ኮስት ስለሆነ በዚህ አንድ ዲስአድቫንቴጅ ነው ማለት ነው። ካንት ቲንኪንግ አውት ኦፍ ዘ ቦክስ ይላል። ካንት ቲንኪንግ አውት ኦፍ ዘ ቦክስ ማለት እንግዲህ ከተሰጠው ወይም ፐርፎርም እንዲያደርግ ተደረገው ነገር ውጭ ምን ማድረግ ነው ቲንክ ማድረግ አይችልም፣ ወይም ከታዘዘው ውጭ ከቦክስ ውጭ አስቦ መስራት አይችልም ማለት ነው። አሁን ለምሳሌ ያ ኮፒ ማሽን ከወረቀት ኮፒ ከማድረግ ውጭ ሌላ ነገር ምንም አይሰራም ማለት ነው። ይህን ነው ኖት ቲንክ ኦፍ አውት ኦፍ ዘ ቦክስ የሚለው። የተሰጠውን ከፕሮግራም ተደረገው ውጭ ሌላ ነገር ምንም የሚሰራው ነገር የለም ማለት ነው። ኖ ፊሊንግ ኦፍ ኢሞሽን። አሁን ለምሳሌ ፊሊንግ ኦፍ ኢሞሽን እና ፊሊንግ ኤንድ ኢሞሽን የለውም። አሁን አርቲፊሻል ኢንተለጀንስ እንደ ሰው ልጅ ፊል አያደርግም፣ ኢሞሽን ወይም ስሜት የለውም ነው የሚለን። ይሄ ምን አንድ ነው ዲስአድቫንቴጅ ነው ነው የሚለን። ኢንዲፔንደንስ ኢንክሪዚንግ ኢንዲፔንደንስ ኦፍ ማሽን። የሰው ልጅ እንግዲህ ማሽን ይሄን የምናውቀው የሰው ልጅ በማሽን ላይ ዲፔንደንስ ይጨምራል ነው የሚለን። አርቲፊሻል ኢንተለጀንስ እየተሰራ በሄደ ቁጥር ሰው ልጅ ዲፔንደንሲ ኦን ዘ ማሽን እየጨመረ ይሄዳል ነው የሚለን። ይሄም የሰው ልጅ ኢንክሪዚንግ ዲፔንደንስ ኦን ማሽን ላይ መሆኑ አንድ ዲስአድቫንቴጅ ነው ነው የሚለን። ቀጣይ ኖ ኦሪጂናል ክሬቲቪቲ ይለናል። ኦሪጂናል የሆነ ክሬቲቪቲ አይኖርም ነው የሚለን። ምክንያቱም የሰው ልጅ ሳይሆን ማሽን ስለሚቆጣጠሩ ማለት ነው። ሁሉን ነገር ማሽን እየተቆጣጠረ በሚሄድበት ጊዜ የሰው ልጅ በማሽኑ ዲፔንድ ይሆናል። የማሰብ ምናምን አርቆ የማሰብ ችሎታውን እየተወ ይሄዳል። የሰው ልጅ በጣም ክሬቲቭ ነው፣ ግን እነዚህ ኖ ኦሪጂናል ክሬቲቪቲ ምክንያቱም ፊሊንግ ኦፍ ኢሞሽን እና የላቸውም ብለናል ማለት ነው። ላይ እነዚህ ሃይ ኮስት ካንት ቲንክ ኦፍ አውት ኦፍ ዘ ቦክስ ኖ ፊሊንግ ኦፍ ኢሞሽን ኤንድ ኢንክሪዚንግ ዲፔንደንሲ ኦን ዘ ማሽን ኖ ኦሪጂናል ክሬቲቪቲ ዲስአድቫንቴጅ ኦፍ አርቲፊሻል ኢንተለጀንስ ናቸው ማለት ነው። እንግዲህ ለዛሬ እዚህ ላይ እናበቃለን። ቀጣይ የምናያቸው ምን ምን ነው ታይፕ ኦፍ አርቲፊሻል ኢንተለጀንስ በቤዝዶን ካፓሲቲ እና ቤዝዶን ፋንክሽናሊቲ ያሉ እነሱን የምናይ ይሆናል። ሌላ ደግሞ አርቲፊሻል ኢንተለጀንስ አፕሊኬሽን ኤራውን እናያለን ማለት ነው። ለዚህ ቻናል እንግዲህ አዲስ የሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። እንዲሻሻል የምትፈልጉት ነገር ካለ ታች ኮመንት ላይ ጻፉልን ማለት ነው።